ከአማራ ፖሊስ ቴሌቪዥን ወደ እናንተ እየደረሰ የሚገኘው ሳምንታዊ የፖሊስ ፕሮግራም ነው እየተከታተላችሁ የምትገኙት ተመልካቾቻችን። በሌላ አማራጭ መከታተል ከፈለጋችሁ የማህበራዊ ሚዲያ በዩቲዩብ፣ በፌስቡክ እና በቴሌግራም አማራ ፖሊስ ኮሚሽን ብላችሁ መከታተልና ሀሳብና አስተያየት መስጠት ትችላላችሁ። ወደ ተከታዩ መሰናዶ ልንሻገር ነው። አሁን በምንገኝበት የህልውና ዘመቻ እንግዲህ በየአውደ ግንባሮች የተለያዩ ተጋድሎዎችን እያደረጉ ነው የፌዴራልም ሆነ የክልል የጸጥታ ኃይሎች የአካባቢ ማህበረሰብን በዚህ በኩል እንግዲህ ጉልህ ድርሻ እንዳላቸው በተደጋጋሚ እያነሳን እንገኛለን። በተከታይነት ወደ እናንተ የምናደርሰው መሰናዶ ከጋይንት እስከ ፍላቂት ወይም ግረግራ በተደረገው ኦፕሬሽን የአማራ ልዩ ኃይል ተጋድሎ ምን ይመስል ነበር የሚለውን መለስ አድርገን እናስቃኛችኋለን። ባልደረባችን ምረታብ እስጢፋኖስን ያዘጋጀው አብረን እንከታተል። በቀደምት ሳምንታት ዝግጅቶቻችን አሸባሪው ህወሓት ወረራ በፈጸመባቸው የደቡብ ጎንደር ዞን በጉና በጌ ምድር እስከ ደብረ ዘቢጥ የመከላከያ ሰራዊት፣ ልዩ ኃይል፣ ፖሊስና ሚሊሻ ፋኖ ያደረጉትን የህልውና ዘመቻ ተጋድሎን ወደ እናንተ ማድረሳችን ይታወቃል። በዛሬው ዝግጅታችን ደግሞ ከደብረ ዘቢጥ እስከ ገረገራ ድረስ ህወሓትን የመመከት ትግልን እናስቃኛቸዋለን። አብራችሁን ቆዩ። ከፈጠራ የውሸት ወሬ ጀምሮ ህዝብን በመግደልና በመድፈር እንዲሁም በማፈናቀል ዘረፋን በመፈጸም ህብረተሰቡን ማሸበር የዕለት ተዕለት ተልዕኮ ያደረገው አሸባሪው ህወሓት ወረራ በፈጸመባቸው ሰሜን ወሎ ዞን ከደብረ ዘቢጥ እስከ ገረገራ ድረስ እስኪወገድ እኩይ ተግባሩን ሲፈጽም ቆይቷል። አገር ሲደፈር የአንድ ሳንቲም ሁለት ገጽታ ሆነው የሚንቀሳቀሱት የመከላከያ ሰራዊት፣ የልዩ ኃይል፣ ፖሊስ፣ ሚሊሻና ፋኖ በጉና በጌ ምድርና ክምር ድንጋይ ያደረጉትን ተጋድሎ አጠናክረው ወደፊት በመሄድ የወራሪ ኃይሉን ለመደምሰስ ችለዋል። የሆነ ተራራ ላይ ሆንና የሆነ ሞርተር ምናምን እየተጣለብን ይህንን አልፈን እንግዲህ በእኛ ጀግንነትና በኃይለኝነታችን ያንን ሁሉ ወጥተን ምሽጋቸውን ሰብረን እኛ ተዋጥተነዋል። ይህ እዚህ በቁላቁም በምትባል ትንሽ እነሱ ከፍተኛ ቦታ ይዘው ትንሽ እኛ ወደታች ስለነበር ይህን ነው ትንሽ ከባድ ብለን ያየ ነውና በእኛ በጀግንነታችን ያ ሁሉ አልፈን እነሱንም ድል አድርገን እኛም እዚህ ቦታ መጥተናል። እነሱ እየለቀቁ እኛ በከባድ መሳሪያ እያጠቃናቸው እነሱ እየለቀቁ ሲመጡ እኛ እየተከተልናቸው ስንመጣ ሰዓቱ እየመሸ ሲሄድ እኛ ያን ትምህርት ቤት መቆጣጠር አለብን ብለን ያን ትምህርት ቤት ተቆጣጥረን ሳለ ልክ እዛ ያላወጡት ንብረት ኖሮ መሰለኝ ሞርተር እየወረወሩ ሁለት ሶስቴ ላይ ተወረወረ። ሲወረወር ምንም አላጠቃንም፣ የቆሰለብንም ኃይል የለም። በቁሎ ማቆሚያ ምናምን የሚባለው ወይም ፍላጊት የሚባለው አካባቢ ላይ መሽጎ ነበር የጠበቀን። እዛ ላይም ከፍተኛ ፊልማ ነው ያደረገው ብርገዱም። ያው እዛ ጋም ሁለት ሻለቃዎች ተሳትፏል። ይህን ስናደርግ ከመስመሩ በስተቀኝና በስተግራ በኩል ከመከላከያ ጋር በጥምረት በጋራ ነው ውጊያው ነው ኦፕሬሽኑን ያካሄድ ነው። በዚህ ውጊያ ላይ በጣም ውጤታማ ነበር ማለት ይቻላል። ልዩ ኃይሉም አገራዊ ስሜት ተላብሶ ከመከላከያ ጋር ተናቦ እንደ ኮማንድ መስርተን ያለውን የውጊያውን ሁኔታ እያነበብን ጥሩ ውጊያ ነው ያደረግ ነው። ያው እኛ ለዓላማ የተነሳን እስከ መሆናችን ለዓላማ አለን ለእውነት የተነሳ ነው። ስለዚህ ውጊያው በሁለት በእኩይ ተግባር ባላቸውና ቅን ወይም ደግሞ አገርን ሊያድኑ ከተነሱ ኃይሎች ጋር ስለነበረ ውጊያው እኛ ልናሸንፍ ችለናል ማለት ነው። እና ውጊያው የነበረው ከደብረ ዘቢጥ ጀምሮ እስካሁን እስካለን እስከ ገረገራ ጊዜ ድረስ የነበረ ውጊያ በእኛ አሸናፊነት ነው የመጣው። በሚገባ ጠላትን እያሽመደመድን እየማረክን እየገደልን ነው እስከዚህ የመጣውና ጥሩ ነበር። በዚህ ከደብረ ዘቢጥ እስከ ገረገራ በተካሄደው የህልውና ዘመቻ ውጤታማነትና ለአሸባሪው ቡድን ሽንፈት ምክንያት የሆነው የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፖሊስ፣ ሚሊሻና ፋኖ በመካከላቸው የስራ መከፋፈልና ልዩነት ሳይኖር አንድነታቸውን በማጠናከር እርስ በርስ እየተናበቡ በቅንጅት መስራታቸው ነው። ከዚህ በተጨማሪ በጦርነት ተግባራቸው ከጎናቸው የሆነው ደጀኑ ህብረተሰብ ባደረገላቸው እገዛና ድጋፍ በጀግንነት የድል ባለቤት መሆናቸውን
ይናገራሉ። ፋኖና መንሻ አሁን አሉ መምድባችን። በተለዚህ አካባቢ ያሉትንም እያቀባበልን እየሰበሰብን ከኛ ጋር በጋራ ሆኖ አብሮ ከኛ ጋር የሚጓዙ ኃይሎች አሉ። በመንገዱ በፈለገው መንገድ ያስማራናቸውና መንገድ በመምራትም ሌላ ስራም በመስጠትም አብረውና የጋራ አድርገን ነው እየሰራን ያለ። ከመከላከያ ጋር የኛ ኮማንድ እና የነሱ ኮማንድ በጋራ እኔም በደረጃ በመደርሰው ኮማንድ ጋር አብረን በጋራ በመሆን ይሄ እነሱ ነው ይሄኛ ነው ሳንባባ በጋራ ብቻ የሚለየን መለየው እንጂ አስተሳሰብ አይለየን። ለምሳሌ በኔሻል በኔ ሬጅመንት አንድ ተደራቢ የልዩ ኃይል ነበረ። ልዩ ኃይሉ ሻለቃ አዛዡም ከኔ ጋር የነበረው የልዩ ኃይሉ ሻለቃ አዛዥ ከኔ ጋር ነው ያለው። አብረን እንቀናጃለን። ማንኛውም ነገር አብረን ነው የምንሰራው በሚገባ። ይሄ መከላከያ ነው ይሄ ልዩ ኃይል የሚባል ነገር የለም። በተጨባጭም የአማራ ልዩ ኃይል ኢትዮጵያዊ ነው ብለን እንድንመሰክር እውነትም በትክክል ኢትዮጵያዊ መሆኑን ያስመሰከረበት በተጨባጭም ያየሁበት ስለነበረ እኔም ለምሳሌ ሻለቃ ዘላለም ይባል ነበር የኔ ጋር የነበረው አብረን ተቀናጅተን ነው የሰራ ነው። በሚገባም ጥሩ ስራንና ቅንጅቱ የነበረው ጥምረት ልዩ ኃይሉ ከመከላከያ ጋር ነው። እኛም የነበረን ስራ በጣም አሪፍና በሚገርም ሁኔታ ነበር የሰራ ነው። ህብረተሰቡ ከኛ ኋላ እየተከተለ አንደኛ ቁስለኛ ምረድቶናል፣ ያሉ ቁስለኞችን አግዞናል። ሁለተኛ ደግሞ ሬሽን የሚባል ነገር አለ። እሱ ደግሞ የሚያመጣል መኪና የማይገባበት ቦታ ላይ ነበርን አንድ ሰሞን። በጣም ህብረተሰቡ ነው ያገዘን። ሬሽን አምጥቷል፣ ውሃ አምጥቷል። ያላቸውን ከጁንታ ከጠላት የተረፈውን ያላቸውን እያመጡ አቅምሰውናል፣ ተባብረውናል፣ መረጃ ሰጥተውናል። በአብዛኝ እነሱም ሁላ ሀገራቸውን ነጻ አውጥተዋል። ህዝባችን ለእኛ ነው የሚያስበው። ይኸው ተፈናቅሎ እንኳን ወደ ኋላ ሲመጣ ያለችትን እንኳን ብር ከኪሱ ቢሆን ገዝቶ ለእኛ ነው የሚሰጡ። እኛን አጋዥ ነው ህብረተሰባችን። ስለዚህ ለዚህ ህብረተሰባችንም ብንሞትም ምንም አይቆጭንም፣ የሀገር መስዋዕትነት ነው። በብዙ ነገር ብልጫለን ከጠላት አንጻር። ህዝብ አለን በጀርባችን በደጀናችን፣ በኢኮኖሚ በኢንፎርሜሽን በሰው ኃይል በምንም በማንኛውም ነገር ማለት ነው። ስለዚህ እኛ ጀርባችን አስተማማኝ ነው። ስለዚህ ምንድነው ህዝቡ ሳይበላ እኛን ያበላን ህዝብ በቃላት የምንገልጸው ነገርም አይደለም። የህዝባችንን ውለታ የምንመልሰው አገር ሰላም ሲሆን ብቻ ነው የሚል ነው። የህብረተሰቡን ተሳትፎ የምገልጽበት ቃላት የለኝ። ምናልባት ካለ አለ ብታግዜ ነው እንጂ የምገልጽበት ነገር የለኝ። በእውነት ነው የምልህ። ብቻ ዝም ብዬ በቃ አለ አይደለ ምን ልበል የህብረተሰቡን ተሳትፎ ደጀንነት ምን ያህል እኔ አንድ የወሰድኩት ነገር አለ። በጠላት ምን ያህል የመረረ ጥላቻ እንዳለው አይቻለሁ። ከዛ ውጭ ምናልባት ጥሩ አድርጎልኛል ምናምን እሱ ስለማይመጥነው ዝም ብዬ ባልፈው ይሻል። አንዲት ኢትዮጵያን ላለማስደፈርና እንድትፈርስ ባለመፍቀድ ከደብረ ዘቢጥ እስከ ገረገራ እነዚህ የጸጥታ ኃይሎች ኢትዮጵያ የምትፈልገውን መስዋዕትነት በመክፈል ክብሯንና ሉዓላዊነቷን እያስከበሩ ይገኛሉ። በደንባራ በቅሎ ቃጭል ተጨምሮ እንዲሉ ብርቱ ክንዳቸውን ያሳረፉበት አሸባሪው ኃይል የሩጫ መጨረሻው ሞትን ሲያደርግ፣ ገሚሱ ደግሞ ተደናብሮ እግር አውጪ በማለት ሸሽቷል። በደብረ ዘቢጥ መቄት ገረገራ በተካሄደው አሸባሪው ህወሓትን የማጥፋት ዘመቻ ለድል ባለቤቶቹ ጀግኖች ፈታኝ የሆነባቸው ከጁንታው ይልቅ ከተፈጥሮ ጋር ያደረጉት ትግል ነበር። ወቅቱ ክረምት በመሆኑ የአካባቢው መልክዓ ምድር ለውጊያ ምቾት አለመስጠት ዘመቻውን ፈታኝ አድርጎባቸዋል። በዝናቡ ሰዓት የማይተኮሱ እንትኖች ነበሩን። እነሱን ጊዜ በመስጠትና ቦታ በመስጠት በሌሎች መሳሪያ በመሸፈን እነዚህን ጊዜዎች ለማለፍ ሞክረናል። ከዚህ በመነሳት ደግሞ ህብረተሰባችን የተከለው አትክልት አለ። እሱ አትክልትም አንዱ ፈታኝ ነው ብና ነበር። አዎ ዛፎች፣ ባህር ዛፎች እነሱ ፈታኝ ነበሩ። እኛ አጥቂ ስለነበርነ እሱ ቦታ ይዞ ስለነበረ በባህር ዛፎች በመደበቅ ትንሽ ፈታኝ ብለናቸው የነበረ እነዚህ ናቸው። ብዙ ችግሮች አጋጥመን የነበረ ይሄ ነው። ከዛ በመነሳት እነዚህን ችግሮች ለመፍታት ህብረተሰባችን እኛ ነጻ እያወጣ ነው የሄዱትን ቦታዎች ህብረተሰቦች፣ ታላልቅ ሰዎች የምንላቸውን እየሳብን አቅጣጫዎችን፣ የጫካዎች መግቢያዎች እነሱ እያሳዩን ይህን ቦታ እንድንቆጣጠርና እንድንመታው ያደረግ ነው። በዚህ ሂደት ላይ ነው እንደ ሰው ወስደ እንደ ወታደር ትተውና እንደ ሰው ወስጄ የአየር ንብረቱ ከባድ በጣም አስቸጋሪ ነው። የአየር ንብረቱ ሁለተኛ ትልቁ ቻለንጅ የነበረው በማህበረሰቡ የተተከለው ችግኝ በተለይ ባህር ዛፉ በጣም አስቸጋሪ ነበር።
ለምታጠቀው ለተከላካዩ ምንም አይደለም። እኛ ግን አጥቂ ስለነበርን ቢያንስ ቦታ እየቆጠበ እሱ ትንሽ ቻሌንጅ ነበረ። አብዛኛው ግን በደስተኛ ነው ጨረሰ። ከዚህ ውጣ ውረድ በኋላ የአማራ ልዩ ኃይል መከላከያ ሰራዊት ሚሊሻና ፋኖ ነጻ ባወጧቸው በፍላቂትና ገረገራ ከተሞች ሲደርሱ በወገኖቻቸው ላይ የደረሰባቸው ጉዳትና ችግርን ሲመለከቱ በእጅጉ አዝነዋል። የህብረተሰቡን ጉዳት መመልከታቸው ደግሞ ሌሎች ያልተለቀቁ አካባቢዎችን አስለቅቀው ህዝባቸውን ነጻ ለማውጣት የተሻለ ወኔና ጀግንነት እንዲሰንቁ አድርጓቸዋል። በጣም ስሜታዊ ሆኜ ያለሁ የሆንኩበትን ምክንያት በቃ ምንም በማያውቁት ነገር እየተደፈሩ እየተገደሉ በቃ እየተቀጠቀጡ በቃ መረጃ አምጡ እየተባሉ ሁላ እየተቀጠቀጡ ህብረተሰቦች አሉ። በጣም ተሰቃይተዋል። አሁን እንደተሰቃዩም አውቀናል። ስለዚህ ለነሱም ባንደርስላቸውም የተወሰነ ደርሰንላቸዋል። ከእንግዲህ ወዲያ ላሉትም እንደርሳለን በማለት ነው። ስንመጣ በምንመጣባቸው ድል እያረግን ስንመጣ በከተሞቻችን በጣም በርካታ ሰዎች ተፈናቅለው ቤታቸው ምናምን ጥለው እንዳለ ቤታቸው ተዘርፎ እቃቸው እንኳን ውጭ እያበሰሉበት ውጭ ነው የሚኖረው እና ከተሞቻችንን ዘርፈዋል። እንዳለ የሀገራችን ሰዎች ተፈናቅለው ወደ ሀገር ሄደዋል። እነሱ ግን እኛ ድል እያደረግን በመምጣት ስንመጣ ወደ ሀገራቸው የተመለሱበት አቋም ነው ያለው። ምን አለ መሰለህ፣ እኔ በአካል ህብረተሰቡንም እየጠየቅኩ እህቶቻችንም ወንድሞቻችንም እየጠየቅኩ ስመጣ እኔነቴን ውስጤን በጣም የተጎዳበት ሰዓት ነበረ። እንዲያውም እነሱ ከዛ ካለሻቸው ቁራሽ ያችን ይዘው መጥተው አይ ይችማ እናንተ ተዘርፋችኋል እናንተ ብላችሁ እናንተ ቁረሱ በምንልባቸው ሰዓት ልጄ እህትህንም ወንድህንም አጥቻለሁ። ስለዚህ አንተ ተኬ ልጄ ነህ ይችን ቁረስልኝ ብላ እናተ ፊቴ ላይ ስታለቅስ አይቻለሁ። ስለዚህ እናንተ ተኪዎች ናችሁ፣ በምንድን ነው ይህ ደረጃ የደረሰባችሁ ብዬ በምጠይቅ ልጄ ትንሽ ሽሮ ነበረች፣ ይችን ሽሮ እኔ ደካማ ነኝ እና አትውሰዱብኝ፣ አጋዥ ልጆች በረሃ ነው ያሉ ሸቀል ሄደዋ ላይ ይህን አትሉብኝ ስል ከእኔ ጋር የነበሩትን ሰዎች ገለዋቸው ነው ሄዱ። ስለዚህ ልጄ እኔ ይሄ አይሰማኝም፣ በራሴ ፍላጎት ነው ያመጣሁት። እናንተ ብትበሉልኝ እኔ እነዛ ልጆች እንዳገኘው ነው የምቆጥረው በምትልበት ሰዓት፣ በዛን ሰዓት ያው ሁለት ሶስት ልጆች ነበሩ አልቅሰው ነው በቃ ተነስተው የሄዱት። ሴትዮዋ እንደዛ በምታወራበት ወይም እናታችን እንደዛ በምታወራበት ነው እዚህ ያየ ነው ችግር ይሄ ነው። ያን ለመጉረስ እናንተ ለማለት ማቅቶን ነው ያው ሴትዮዋን አበረታተን እኛም ተነስተን ሄድን እና ሲነግሩንና ህብረተሰቦቻችንና ወንድሞቻችን ብዙ ስቃይ አሳልፈዋል። በተለይ እየመታናቸው ስንመጣ እየተመለሱ በሚመጡበት ሰዓት እህቶቻችን ወንድሞቻችን እየደፈሩ እየገደሉ ነው የመጡት። በተለይ ሲመለሱ አቅማቸውን ካወቁ በኋላ ይህን ድርጊት ነው እየፈጠሩ የመጡት። ያው ምን ይሄ አሁን ብገልጽልህ ይሄ ነው አትለውም። ያልተሰበረ ቤት የለም፣ ያልተዘረፈ ተቋም የለም። የግለሰብ ይሁን መንግስታዊ ይሁን መንግስታዊ ያልሆኑ ተቋሞች በሙሉ ተዘርፏል። ሌላው ቢቀር ዱቄት ሳይቀር የወረደ በጣም የወደቱ ውርደት ዱቄት፣ በርበሬ፣ ዘይት ምን ሳይቀር ነው እና ይህንን ነገር በሙሉ ዘርፎ ህብረተሰቡን ለችግር ዳርጎታል ማለት ነው። ስለዚህ ምክንያቱም ህዝቡ እሱ ብቻ አይደለም ከቀዬው ተፈናቅለው ይህን ሁሉ ዝናብ ብርድ ምናምን ህፃን አዋቂ ሳይቀር ማለት ነው በጣም እንግልት ላይና ችግር ላይ ነው የነበረው። ያገኘ ነው በዚህ ሁኔታ ላይ ነው የነበረው ህዝቡ ማለት ነው። ጥፋቱ ከስኬሉ በኢኮኖሚም በስነ ልቦናም በማህበረሰቡ ላይ ያደረገው ጫና በጣም ምናልባት ታሪክ ይሄ ለታሪክ ተመራማሪዎች ለጻፍት እንተውና ግን ዝም በአሁኑ ሰዓት በጣም ከባድ እሱ በያዘባቸው ቦታዎች ከባድ የሆነ የስልቦና ጫና በኢኮኖሚም ከባድ የሆነ ኪሳራ ያደረሰበት ነው። አንድ ነገር ልንገር፣ አንድ ሽማግሌ አናገርኳቸው። የሆነች ዶሮ ወጣችና ስትሄድ አዩ። ዶሮ ነች አስብ፣ ያችን ዶሮ እንዴ ከጁንታ ያመለጭታት ምናምን ስላቸው ዶሮም ጠላት ለየ ነው ያለኝ። ይሄ ማለት ምን ነው? ዶሮች ያሸሹ ነበር ማለት ነው እነሱ ሲያ አስብ እኛ ስለመጣን ግን ዶሮዎች ወጡ እና ያ ሽማግሌ ምን ያለኝ ዶሮዎችም ጠላትን ለዩ እናንተ ስትመጡ ወጡ። ይህን ያክል ነው በማህበረሰቡ ላይ ያደረሱ ጫና። ትልቁ ነገር ደግሞ በተለይ እኔ አንድ ያሳዘነኝ
ገረገራ ለንገባስን ወደዚህ ያልች ቦታ ላይ 70 ሰው ነው ካንዲ ቤት ሰው ተገደለ። ምናልባት በእናንተ ሚዲያም ተላልፎ ሊሆን ይችላል። ይሄ ዘግናይ ነው። ህፃናትን ነበር የሚደበደቡት። ከፍተኛ የሆነ የአካል ጉዳት የደረሰባቸው ሰዎች አለን፣ ያከምናቸው ሰዎችም አሉ። እና ወያኔ ባህሪው ነው ምንም ከሱ የምጠብቀው እኔ ምናልባት ሰይጣን ራሱ ከወያኔ ትምህርት ወሰደ ይመስለኛል። አሁንም ወደፊትም መንግስት ለሚሰጠን ግዳጅ ዝግጁ ነን። ደከመን ሰለቸን ሳንል አገራችን ኢትዮጵያን ነጻ ለማውጣት እንሰራለን፣ ድልም እናደርጋለን ብዬ አምናለሁ። ሙሉ ዝግጅት አድርገናል። አሁን እንዲያውም ምንድነው ጦሩ የጦሩም ጥያቄ ለምን ቆየን፣ ለምን ጊዜ እንሰጣለን? ጭራሽ ይሄ ጠላት በክልል ደረጃም አይደለም በአገር ደረጃ መጥፋት ያለበት ነው የሚል ቁርጠኛ የሆነ አቋም ያለው ሰራዊት ማለት ነው። ስለዚህ ምንድነው ጊዜ ለምን እንወስዳለን፣ ጊዜ ለምን እንሰጠዋለን ነው። እልህ ቁጭት አለው ሰራዊቱ። ስለዚህ ዝግጅቱ ደግሞ በቂ ዝግጅት አለው። በሰው ኃይል፣ በትጥቅ፣ በምን ሳይኮሎጂካል፣ በሞራልም በጣም ጥሩ የሆነ ተነሳሽነት ነው ያለው። ህዝባችን ነጻ እስኪወጣ ድረስ ምንም አይነት ነገር እረፍትም የሚፈልግ አይደለም ጦሩ፣ ምቾትም አይፈልግም። ስለዚህ መከፈል ያለበትን ሁሉ ዋጋ ከፍሎ ህዝባችንን ነጻ ማውጣት አለበት። ሰላም በሰላም ወጥቶ በሰላም መግባት አለበት። ማንነቱን ማረጋገጥ አለበት። አንገቱን ቀና ማድረግ አለበት። ይሄ አቋማችን ነው። እኛ ሙያን ያለን ሙያችን ምንድን ነው? ሙተንም ደምተንም ቆስለንም አገር ማዳን ነው። ሶ አሁን የኛ ተልእኮ ይሄ ነው። ስለዚህ ለማድረግ ያው እያደረግነው መጥተናል፣ ይቀጥላል። አሁን በተለይ አማራ ክልል ውስጥ እና አፋር ክልል ያለ ጁንታ በአጭር ጊዜ መደምሰስ አለበት። ስለዚህ ደግሞ ምንም ጥርጥር የለውም። ምንም ያጠራጥረን ነገር የለም። አሁን የተፈረከረከ ነው። ሲጀመር መሰረትም ስለሌለው አላማም ስለሌለው በዘር የተያዘ ስለሆነ ተፈረክሷል፣ ተመቷል። አሁን ያለው አማራጭ ምን ይዤ ልግባ ወደ እናቴ ቤት የሚለውን ዘፈን እየዘፈነ ነው የጨነቀው እንጂ። ስለዚህ ጠላትን እየደመሰስ ነው፣ ተደመስሷል። አሁንም መንግስታችን፣ ተቋማችን የሚሰጠን ግዳጅ ተቀብለን በአጭር ጊዜ እንደመሳለን የአሸባሪው ህወሓት ቡድን እንቅስቃሴን በመግታት ለማጥፋት የጸጥታ ኃይሎቹ ከሚያደርጉት እንቅስቃሴ በተጨማሪ ህብረተሰቡ እያደረገ ያለው እገዛ ተጠናክሮ መቀጠል አለበት። ህብረተሰቡ አካባቢውን ከሰርጎ ገቦች በመጠበቅና ጥበቃ በማድረግ ለህልውና ዘመቻው የድርሻውን ማበርከት አለበት። አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት በመጠቆም ለሰላሙ መከበር ተሳትፎን ማጠናከር ይኖርበታል በማለት ዝግጅታችንን እንቋጫለን። ቸርን ሰንብት።